ቪዲዮ የሰራሁባት ልጅ ራሷ ነች በእኔ ቪዲዮ ስራልኝ ብላኝ። ቱ ቢ ኦነስት አሁን እዚህ ጋር ላላችሁት ነው የማብራራው። ለእሱ ማብራራትም አይጠበቅብኝም የሆነ ኮተት ነገር፣ ግን ራሷ ነች በውስጥ መስመር ስራልኝ ብላ የሰራሁላት ቪዲዮ ፕላስ ሲቀጥል ይሄ ስልባቡት ራሱ ነው ማለት። እኔ ችግር የለብኝም እሱንም ቢሆን አውጥቻ ሰጠዋለሁ፣ ግን ማርያምን እንደዛ ሳይሆን ማለት ነው ልጅቷ ራሷ ነች። እኔ ግዴታ ማውራት የለብኝም አደባባይ ላይ ገብተዋል። ለእሷ ትንሽ ዲስሪስፔክት ነው፣ ግን እንደዛ ሆኜ አልፌ አይደለም የተናገርኩት። የሆነ አንድ ልጅ ደግሞ የምታስታውስ ከሆነ እዚህ የአንተ ላይቭ ላይ የአንተ ጌም ላይ ገብተው የሆነ አንድ ልጅ አለ አይደል፣ ጥቁር ልጅ ትንሽ አፉ ሰፋ ያለ እየዘፈነ ሊፕሲንግ ምናምን እያደረገ የሚሰራው ልጅ እሱ ራሱ እዚህ ጋ ገብተው ማርያምን፣ እሱ ራሱ በእኔ ቪዲዮ ስራልኝ ግን አታክብደው ምናምን ብሎ ጽፎ አይተዋል አይደለ? እራሳቸው ናቸው የሚጠይቁኝ፣ እኔ አይደለሁም ሄጄ ፑሽ አድርጌ እንትን